ነው ስሞት ተፈሪ ተፈሪ ጽጌ አባታችን ተፈሪ ጽጌ ከየት ሀገር መጡ አዲስ አበባ ከአዲስ አበባ አዎ ምንድነው ያመመውት ከዘራ ይዘው መሄድ እንደማይችሉ የሚያሳዩ ነገሮች በላዩ ላይ ይታያል ወገቤ ገፍቶ በወገቦ ላይ በወገቤ ገፍቶ እግሬ ሁሉ መሬት አይረግጥም መሬት አይረግጥ ወደታች ሮጣል ወደላይ ሮጣል ለስንት ጊዜ ታመሙ ብዙ ጊዜ ነው ወደ 3 4 ዓመት ይሆናል ጆሮዬን ሁሉ አደንቁሮኛል ጆሮ ሁሉ አይሰማም አዎ አይኔም ጀርባውን ይደከመ ይዟል እግር ይዟል እግሬማ 0 ሆኗል 0 ሆኗል ለስንት ዓመት ነው ያሉኝ አሁን 4 ዓመት ለአራት ዓመት እንደዚህ ሆነዋል አዎ ዛሬ ኢየሱስ ክርስቶስ እርሶን እንደሚፈታ ይሄንን ከዘራ እንደሚያስጥል አምኖ ነው የመጡት አምነዋል አዎ ያምናሉ አዎ ኢየሱስ ክርስቶስ ይፈታል ብለው ይፈታል ምንድነው ሃይማኖቶ ኦርቶዶክስ ነው ኦርቶዶክስ ነው ስለዚህ እዚ ኢየሱስ ክርስቶስ ይፈውሰኛል ብለው መጡ በትክክል ሶስት ወሬ ነው ለጌታ ለኢየሱስ ክርስቶስ ክብር ስጡ ካሰብኩ ሶስት ወሬ ነው ሶስት ወር ነው ፈታለው እዚ ብዬ ካሰብኩ ሶስት ወር ነው ሶስት ወር ነው ፈታለው ብሎ ካሰብኩ ቆይቷል እግዚአብሔር ፈቃዱ ሆኖ ዛሬ አመጣኝ ከማን ጋር ነው የመጡት ሲመጡ አለች እህቴ ማለች ማን ነው ስሟ ትግስት ምኖት ነች ትግስት ደጀኔ የርሶ ምንድን ነች ትግስት ባለቤቴ ነች ኦኬ ትግስት የት ነው ያለሽው ባለቤታቸው እህቴ ደሞ አለች ማን ነው ስሟ የሻረግ አሰፋ የሻረግ አንቺ ነሽ ኦኬ ነው ለታቸው የሻረግ ሳቸው ሚሉትን ሰምተሻል አዎ ሰምቻለሁ እንደዚህ እንደሚሉት ነው የሚያረጋቸው አዎ አዎ ለስንት ጊዜ ያህል ታመሙ ከአራት አመት በላይ ነው ከአራት አመት በላይ አዎ አንቺ ምናቸው ነሽ ባለቤቱ ነኝ ባለቤታቸው ነሽ ስለዚህ በደም ታቀያለሽ ስንት አመት ታመሙ በጣም ብዙ ጊዜ እንታመሙ በጣም ብዙ ጊዜ ምንድነው ሃይማኖትሽ አንቺ ኦርቶዶክስ ነኝ አንቺስ ፕሮቴስታንት ነኝ አንቺ በጌታ ነሽ አሜን እግዚአብሔር እንኳን ረዳሽ አሜን ኢየሱስ ይባረክ ስለዚህ እንደኚህ ኦርቶዶክስ እምነት ያላችሁ ወንድሞች በዚህ ኢየሱስ ክርስቶስ ያድናል ብሎ መጡ አሜን አዎ ታንክ ዩ ለጌታ ከፍ ያለ ልልታና ጭብጨባ ስጡ እግዚአብሔር አምላክ ይባረክ ኢየሱስ ክርስቶስ የተባረከ ይሁን አሜን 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 እስቲ አንድ ሰው ጮሆ ዛሬ ይበሉ ዛሬ ታምራት ይሆናል ታምራት ይሆናል ታምራት ይሆናል ኢየሱስ ሁሉ ጊዜ እንደሚያደርገው ዛሬ እኛን አባት ካለባቸው ደዌና ሽባነት ነገ ሳይሆን አሁን በሉ አሜን እግዚአብሔር አምላክ አንድ ቪዥን ወይም ራእይ ሲያሳየኝ ሰዎችን እንደዚህ ኢንተርቪው ያደርጋሉ ምክንያቱም እኛ አባት ከጥቂት ቀን በኋላ በደንብ እጃቸውን ኪሳቸው ከተው መተው እዚህ መሰከራም አሜን አሜን ይሆናል አሜን ያርገው አሜን እስኪ አንድ ሰው አሜን ይበላ አሜን ኢየሱስ ይባረክ ሁላችሁም እጆቻችሁን አንሱ አሜን አሌለኛ እግዚአብሔር ማረኛ እኔ መራኛ ከረከ የታመነ አምላክ ይድረሰው መስጋና ግድር ዘርተ ግድር ዘርተ እኔን ከበበ እንዳይደብረኝ በተነቀቀ እግዚአብሔር መሪነ እስቲ ጭምጨባችሁ ለነታችሁ ለዚህ ጌታ እዚህ በላ አሜን አሜን
ጩሁ እስቲ ለጌታ ሃሌሉያ አላችሁ ሃሌሉያ አሜን እግዚአብሔር ሰው እኛ አባታችን ይሄው የእግዚአብሔር ሰው ከጸለየ በኋላ አሉ መራመድ አይደለም አሉ እግሮቼን ወደ ላይ ወደ ታይ ማድረግ ይያለው ክብር ለእግዚአብሔር ይሁን ይያለው የሚገርም ነው የሚገርም ነው ንገሩኝ ታሪክ ነው እኔ በጣም ከፍተኛ የሆነ ታሪክ ነው እ በግሬ መሬት አትርገጥ ነው ማለት በግሬ መሬት አትርገጥ ይሉታል አሁን ግን የለም ለጌታ ከፍ ያለ ክብር ነው ለልታ ያለው ሰው የታለ ለልታ የታል ጭብጨባ የታል እዚህ ከጎኔ ውስጥ ተነቅሎ ነው የወረደው እ ስታሸኝ ከዚህ ጎኔ ውስጥ ወለቀ ልክ ስነካ ከዚህ ውስጥ ወጣ ሄይ ሄይ that's the power of god ያ የእግዚአብሔር ኃይል ነው ለጌታ ከፍ ያለ ለልታ አሜን አሜን ስራዬን የሰራህል መንገዴን ያቀናህል ስራዬን የሰራህል መንገዴን ያቀናህል አሜን አባቴ በጣም የሚገርም ነው የሚገርም ነው እኛ አባት አሜን አሜን ሃሌሉያ የመጡት ከሌላ አምነት ቤት ነው ግን በዚህ ኢየሱስ ክርስቶስ ይዳሰሰኛል ብለው አምነው ሲመጡ ኢየሱስ ቤት ሆኖ ያይ ነበር አሜን ስለዚህ ግራቸውን ፈታ አሁን ከዚህ ውስጥ ተመዞ ወጣ አሉ ለጌታ ክብር ያለው ሰው ዛሬ ታምራት እውነት ነው ኢየሱስ ይባረክ ሃሌሉያ ሁሉም ነገር እኔ ማየው በመንፈሴ እሳት በዚህ ውስጥ ገባ በዚህ ውስጥ ሲገባ በእጅ ሁሉ ሲገባ ያለው የክርስቶስ እጅ ነው አመስግኑ አባቴ ደስ ብሎታል ደስ ያለው ሰው ደስ ያለው ሰው እቴ ወደዚህ ነይ እስቲ ምንም ይሰማሽ ፍሮን እየተሰማሽ ያለው በጣም ደስ ታሩ የሚሰማኝ እግዚአብሔር የተመሰገነ እኛ ወንድምሽ ጸልይ ነበር ሁሉ እግዚአብሔር ፍቱል ግዛ አለክስ ነበር ዋክ እግዚአብሔር ወይ ፈውስ አሁን በዚህ በሬ ምክንያት ሆኖ ነው ወደዚህ ተመጣውና ጌታ ይባረክ ሃሌሉያ ኢየሱስ የተባረከ ይሁን ለጌታ ከፍ ያለ ለልታና ጭብጨባ አምጡ ኢየሱስ ይባረክ ነይ አዎ ባለቤታቸውን እስቲ ልስማ ልስማ ከሳቸው ባለቤት ልስማ ምን ተሰማሽ እቴ እጅግ በጣም ደስታ ይተሰማኝ በጣም ደስታን ይተሰማኝ ደስ ብሎሻል አዎ ይሄንን ጠብቃችሁ ነበር የመጣችሁት ክብር ለጌታ ለኢየሱስ ይሁን የጠበቁት ሆነዋል ለጌታ ለኢየሱስ ክርስቶስ እልልታና ጭብጨባ እሺ አባቴ እዚ መጥቼ እድናለሁ ብዬ ካሰብ 3 ወሬ ነው 3 ወር አዎ 3 ወር ሙሉ እዚ መጥቼ እድናለሁ ብለዋል ብዬ አሰብኩኝ መጣሁ ዳን ሃይ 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 ለጌታ ከፍ ያለ ለልታ ያለው ሰው አባታችን ቃል ራሱ የለኝም ይላል ኦ ኦ ኦ ኦ ምን እናገራለሁ ቃል የለኝ አይ ለጌታ ለኢየሱስ ክርስቶስ ክብር አበሳዬን አስወገደው ከኔ እንዳመልከው በቀረው ዘመኔ በቀረው ዘመኔ እጣብሎ አንዴ ፈቶኛ ከቅድማ ማን ይዘኛ የኪዳን አምላክ አለ ከጎኔ ገና ሄዳለው ከሱ ጋር ሆኜ ሄዶ ታመኜ አበሳዬን አስወገደው ከኔ አስወገደው ከኔ በሽታዬን አስወገደው ከኔ አዞገደው ከኔ እንዳመልከው በቀረው ዘመኔ በቀረው ሄታ ብሎ አንዴ ፈቶኛ ከእንግዲማ ማን ይዘኛ የኪዳን አምላክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።